አክብሮት ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ ለተቀዳሚ ግንቦት 6 ቀን 2014 ዓመተ ምህረት የሸገር ታይምስ ልዩ የመረጃ ጥንቅሮቻችን ነው ተጀመረው አዲስ አበባ ባህር ዳር ሁመራ በሁለት ቀናት ልዩነት ህዝብ እንዲዘጋጅ ወታደሩ በተጠንቀቅ እንዲቆም ትዕዛዝ አስተላልፈዋል ኮማንዶዎች ባንድ ወገን የጸረ ሽብር ዘመቻ ያካሄዱ ስለመሆኑ መንግስት አስታውቋል መጪው ክረምት በሰላም የሚያልፍበት ወይስ ዳግም ጦርነት የሚቀሰቀስበት የበርካቶች ስጋት ሆኗል አቶ አገኘሁ ተሻገር ተመልሰዋል ህወሓት ከህፃናት እስከ አዛውንት ድረስ ሊዘምትብን አሰፍስፏል ሲሉ መግለጫ ሰጥተዋል በተከታይ መረጃ ጥንቅራችን ዛሬ ለተቀዳሚ ግንቦት 6 ቀን በተከታይ መረጃ ጥንቅራችን አዲስ አበባ ባህር ዳር ሁመራ ወቅታዊ የጸጥታ ሁኔታዎችን በተመለከተ የተሰጡት መግለጫዎች የምናጋራችሁ ይሆናል እንደተለመደው እንድትሰሙን የዘወትር አክብሮት ግብዣችን ነው መረጃዎቻችንን በየሰዓቱ ሲደርሷችሁ ላይክ ሼር እንድታደርጉ በአክብሮት ጋበዝን ለቻናላችን አዲስ ሆናችሁ ደግሞ ሰብስክራይብ አድርጉ ወዳጅነታችሁን አጠናክሩን ብለናል ወደ ዝርዝሩ አብራችሁን ቆዩ የወልቃይት አማራ ማንነት አስመላሽ ኮሚቴ ያማራ ህዝብ ኢትዮጵያውያን ከዛ ባለፈም የወልቃይት ህዝብ ራሱን ከህወሓት ወራሪ ቡድን እንዲከላከል ለአንድ ወር የሚቆይ የስንቅ ዝግጅት የትጥቅና ሌሎች ስልጣኖች እንደዚሁም የዘመቻ ጥሪ ማቅረቡ ይታወሳል ከዚህ ጥሪ ጥቂት ሰዓታት በኋላ ያማራ ክልል የጸጥታ ምክር ቤትም ተመሳሳይ አዋጅ ማወጁም ተሰምቷል ክልሉ የጸጥታ ማዋቅሩ የህወሓትን ጥቃት ለመመከት ዝግጁ እንዲሆን ነው ትዕዛዝ ያስተላለፈው ከህወሓት በኩል ሊሰነዘር ይችላል ያለው ወረራ የክልሉ የጸጥታ ማዋቅር ዝግጁ እንዲሆን በአፋጣኝ መታዘዙን ያማራ ክልል የጸጥታ ምክር ቤት የትላንት ምሽቱ መግለጫ ያሳያል የክልሉ የጸጥታ ምክር ቤት የነና አዋጅ ለማወጅ ምክንያቱ ምንድነው ከባህር ዳር የተሰጠው ምላሽ ተከታዩ ነው በክልሉ እንደዚህ ባጉራባች አከባቢ ያለው የሰላምና የጸጥታ ሁኔታ በሚገባ ተገምግሞበታል ይላል ለአብነት ያክል ህወሓት በየቀኑ የጦርነት ነጋሪ እየጎሰመ የትግራይን ህዝብ ለጦርነት ያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ባይ ነው ጨምሮም የክልሉ ህዝብ ዳግም ለወራና ለጥቃት እንዳይዳረግ የጸጥታ ማዋቅሩ ቅድሚያ ሰጥቶ እንዲዘጋጅና ደጀኑ ህዝብም የራሱን ኃላፊነት ለመወጣት ዝግጁ መሆን እንዳለበትም በዚህ መግለጫ ጥሪ ቀርቧል ለዚህም ከፌደራል መንግስቱ የጸጥታ ማዋቅር ጋር በመቀናጀት የሚሰነዘረን ጥቃት ለመከላከል በተጠንቀቅ መቆም በሌላ በኩል ደግሞ በክልሉ ያሉ ህገወጦችንና ስርዓት አልበኞችን በመቆጣጠር የክልሉ ሰላም እንደዚሁም ደህንነት ማስጠበቅ ግንባር ቀደም ትኩረት ይሆናል ባይ ነው በሌላ በኩል ደግሞ በአማራና በትግራይ ክልሎች መካከል እየተደረገ የሚገኘው የህወሓት አዳዲስ ታጣቂዎችን የማስፈር ጉዳይ ለባህር ዳር ከፍተኛ ስጋት መፍጠሩ ነው የክልሉ የጸጥታ ማዋቅር ይፋ ያደረገው የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ በተመሳሳይ ትላንት በሰጠው መግለጫ ህወሓት በአካባቢው ህዝብ ላይ ወረራ አውጇል በማለት ይህንን ስጋት ለመመከት በሚያደርገው ጥረት ከጎናችን እንድትቆሙ ሲል ጥሪ ማቅረቡ የሚዘነጋ አይደለም የፌደሬሽን ምክር ቤት አፈጉባኤው አገኘሁ ተሻገርም ህወሓት ከህፃናት እስከ አዛውንት ድረስ ሊዘምትብን አሰፍስፏል ባይ ናቸው በትግራይ አጉራባሽ ክልሎች ዳግም ወረራ ለመፈጸም ያደረገ ያለ ዝግጅት ከስተቱ አለመማሩንና በጸረ ህዝብነቱ መቀጠሉን የሚያረጋግጥ ነው ባይ ናቸው አቶ አገኘው የአሜሪካ ህዝብ ተራድኦ ድርጅትን የሚመሩት ሰማንታ ፓወር ወደ ትግራይ ክልል የሚደረጉ የእርዳታ ቁሳቁሶችን የማቅረብ ሂደት በኢትዮጵያ መንግስት ባለስልጣናት በኩል ከፍተኛ ድጋፍ እየተሰጠው የሚበረታታ መሻሻልም ያሳየ ስለመሆኑ ዛሬ ማለዳ በትዊተር ገጻቸው ላይ ባሰፈሩት መልእክት ይፋ አድርገዋል አቶ አገኘሁ ተሻገር የሰማንታ ፓወርን መልእክት ይጋራሉ ለትግራይ ክልል ህዝብ ሰብአዊ እርዳታ ተደራሽ እንዲሆን የኢትዮጵያ መንግስት የቻለውን ሁሉ እየሰራ ነው ይላሉ ነገር ግን ህወሓት የእርዳታ በተገቢ መልኩ እንዳይደርስ የሚያደርገውን ሰባይነት የጎደለው ተግባር እንዲያቆም ዓለም አቀፉ ማህበረሰብ ጫና ማድረግ ይጠበቅበታል ብለዋል እኔ ብቻ የማልመራት ኢትዮጵያ ትፍረስ ብሎ በመነሳት በህዝቦች ትግል እውን የሆነው ለውጥ ለማደናቀፍ አሁንም ድረስ በቻለው መጠን እየሰራን ይላሉ ህወሓትን በከሰሱበት መግለጫቸው አቶ አገኘሁ ተሻገር አሸባሪ ቡድኑ ለዳግም ጦርነት በግልጽ የተዘጋጀ መሆኑን ዓለም አቀፍ ጋዜጠኞች ጭምር እያጋለጡ መሆኑን ጠቅሰው ኢትዮጵያን ለማፍረስ ሲወል ወርዳለው የሚል የጥፋት አጀንዳውን ቀጥሎበታል ባይ ናቸው ህወሓት የሰብአዊ ድጋፍና የግብርና ስራ እንዳይስተጓጎል መንግስት ያወጀውን የተኩስ አቁም ለዳግም ጥፋት እየተዘጋጀበት ነው ሲሉም ይገልጻሉ በአማራ አፋርና ትግራይ ክልሎች መንግስት የሰብአዊ ድጋፍ ተደራሽ በማድረግ ላይ ቢሆንም ህወሓት በተለያዩ አጋጣሚዎች ማስተጓጎል ተግባር ፈጽሟል ይላሉ ዓለም አቀፍ ድርጅቶችም የተሳለጠ የሰብአዊ ድጋፍ ተደራሽ ማድረግ እንዲችሉ መንግስት በቆርጠኝነት እየሰራ ነው ሲሉም አስረድተዋል ይሁን እንጂ ህወሓት በትግራይ አጎራባች ክልሎች ዳግም ወረራ ለመፈጸም በዝግጅት ላይ መሆኑን በአደባባይ በመግለጽ ላይ ሲሆን ዓለም አቀፍ ጋዜጠኞችም ጭምር አጋልጠውታል ይላሉ በጦርነቱ በተጎዱ አካባቢዎች ለአርሶ አደሩ የዘርና የማዳበሪያ አቅርቦት ተደራሽ በማድረግ ላይ መሆኑን በመጠቆም በትግራይ አካባቢ ግን ለግብርና ስራም ይሁን ለሰብአዊ አቅርቦቱ አሸባሪ ያሉት ህወሓት እንቅፋቱን ቀጥሏል ባይ ናቸው ቡድኑ በተለይም በትግራይ ከህፃናት እስከ አዛውንት ዜጎችን ለጦርነት ያስገደዳቸው መሆኑን ጠቁመው የዓለም አቀፍ ማህበረሰቡ ድርጊቱን ሊቃወምና በግልጽ ሊያወግዝ ይገባል ነው ያሉት ለትግራይ ክልል ህዝብ ሰብአዊ ድጋፍ እንዲደርስ መንግስት እያደረገ ያለውን ጥረትም ዓለም አቀፉ ማህበረሰብ ሊደግፈው ይገባል ሲሉ ሞግተዋል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም በወቅታዊ የጸጥታ ጉዳይ ዙሪያ መግለጫ ሰጥተዋል በዚህ መግለጫቸው ህወሓት አሁንም በአማራና አፋር ክልሎች በወረራ ከያዛቸው አካባቢዎች ለቋል ወጣም ሲሉ ይፋ አድርገዋል የህወሓት ቡድን ዓለም አቀፍ ማህበረሰብ ለማደናገርና በወረራ ከያዛቸው አካባቢዎች እንደወጣ ቢያወራም አሁንም በአማራ ክልል በወረራ ከያዛቸው አዲ አርቃይ ጸለምት አበርገሌና ሌሎች አካባቢዎች እንደዚሁም ከአፋር ክልል ደግሞ በበርሃሌ ኮነባ አባአላ መጋሌ ወረዳዎች አልወጣም ብለዋል ሚኒስትሩ የሰብአዊ እርዳታና ሰሜኑን ኢትዮጵያ ሁኔታ በተመለከተ በሰጡት በዚህ መግለጫ በአስቸጋሪ ሁኔታ ውስጥ የሚገኙ የትግራይ ነዋሪዎች لمتارك سبال يجت ماكو مستان تكتلو بيبس النباير ترانسبورتي مقوقازو يسبا يرداتا تتناكرو قدرو ليلالو يرداتا فساتون يتسالط لمادرج منغست كراج درجتوچ منسو يتلايو ጥያቄዎችን ፈቷልን ባናቸው ባለፈው ሳምንትም የሰባ እርዳታ የጫኑ 165 ያክል ተሽከርካሪዎች መቀለ መግባታቸውን በመግለጫቸው አንስተዋል። በተመሳሳይ መንግስት አቅም በፈቀደ መጠን የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን እርዳታ እንዲያቀርቡ ጥረት ቢያደርግም በአንጻሩ የትግራይ ወራሪ ኃይል የእርዳታ ማጓጓዝ ስራው እንዳይሳለጥ እንቅፋት እየሆነ ነው ሲሉ ከሰዋል። ዶክተር ለገሰ ቱሉ የእርዳታ ለማሳለጥ ሲባል ከአፋር ክልል ወጥተናል በሚል የዓለም አቀፉን ማህበረሰብ ለማደናገር የሚረጨት ወሬም መሰረተ ቢስ ነው ብለውታል። ከዚህ ውጪ ጽንፈኝነትና ፖለቲካዊ ገጽታ ባላቸው መገፋፈቶች ምክንያት የሚፈጠሩ ግጭቶችን የሰውት መጥፋትና የንብረት ውድመት የብረተሰቡን ደህነትና ሁለንተናዊ ሀገራዊ አንድነት ለማስከበር የተወሰደ ባለው ህብረተሰብን ያሳተፈ የተቀናጀ እርምጃ በሁሉም ክልሎች ሊባል በሚችል መልኩ ተጠናክሮ እንደቀጠለ ዶክተር ለገሰ ቱሉ ይፋ አድርገዋል። በጎንደር የተከሰተውን ግጭት በተመለከተ አብያተ ክርስቲያናትንና የጸሎት ቤቶችን በሌላ በኩል ደግሞ መስጊዶችን ሰለባ በማድረግ የተለያየ ሃይማኖት የሚከተሉ ወንድሞች ህዝቦችን በማጋጨት በህዝቦች የጋራ ጥረት የቆየውን አንድነት ወንድማማችነትና አብሮነት እንዲሸረሸር በማድረግም ሀገር የማፍረስ ዓላማ ነበር ብለውታል። ክስተቱን መላው ህዝቡ አንድ ሆነ በመቆሙ ለዘላቂ አስተማማኝ ሰላም ትልቅ ቦታ በመስጠቱ የግጭቱ ፍላጎትና ውጥን ጸረ ኢትዮጵያ አቋም ካላቸው አካላትና የውስጥ ባንዳዎች ጥምረት የሚፈጸመውን ህዝቡ ተረድቷል ይላሉ። ሴራውንና ድርጊቱንም ከጸጥታ አካላት ጋር በመቀናጀት እንዳከሸፈው ዶክተር ለገሰ ቱሉ አስታውቀዋል። በኦሮሚያ ክልል የሚካሄደውን የህግ ማስከበር ኦፕሬሽን በተመለከተ በዚህ ሰዓት ኦፕሬሽኑ በተቀናጀ መልኩ በምዕራብና በምስራቅ ወለጋ፣ በምዕራብና በምስራቅ ጉጂ፣ በሰሜንና በምዕራብ ሸዋ፣ በቦረና እንደዚሁም በምስራቅ ሸዋ ዞኖች ተጠናክሮ እንደቀጠለ ነው የገለጹት። በኦሮሚያ ክልል በአሸባሪዎች ላይ የተወሰደ ያለ የተቀናጀ ዘመቻም ተጠናክሮ መቀጠሉን ገልጸው ዘመቻው በጸረ ሽብርና በጸረ ሽብር ዘመቻ ኮማንዶ የታገዘ በመሆኑ ከፍተኛ ውጤት ያስመዘገበ ነው ሲሉ አንስተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በማለዳ የተሰሙ የተለያዩ መረጃዎችን በጥንቅራችን እንደሰማችሁ ታስደምጥናችሁ። ስለሰማችሁን አመሰግናለን ውድ ሸገር ታይምስ ቤተሰቦች። ሌሎች የመረጃ ትንታኔዎቻችን እንደዚሁም ጥንቅሮቻችን ሰዓታቸውን ጠብቀው ወደናንተ መድረሳቸውን ይቀጥላሉ። እንድትሰሙን አብራችሁ እንድትቆዩ በድጋሚ አክብሮታዊ ግብዣችን ነው። Sheger Times Media, subscribe በማድረግና ደወሉን በመጫን ይከተሉን።